ጸጥበል ለ ዛሬ ልጅ እንዳይናገር ነው ዛሬ ልጅ አ አይሆንም ለምን አይሆንም ለምን ዘጋው ዘጋው ቶንደም በየ ስንት አመት ስድስት አመት ሊሆን ስድስት አመት ሊሆን አዘ በምን ዘጋሃል አትወልድም በድግምት አትወልጅም በምን በድግምት ድምጽ ከፋር በድግምት በድግምት በምን አሰርተ ተገባባት በምን ነው በፎቶ በፎቶ አሰርተ ነገባ አው ምን አገባክ ምን አገባክ ይሄን እኔ አላይ ይሄን እኔ ክፈትና አይን እኔ አላይ ለምን ለምን ድን ነው ማታይ ታቃጥላል አው ከነሱ ጋር ካለ ይልክ ካንቺ ጋር ያለው ከኔ ጋር ያለው ምን ይላል እግዚአብሔር እንደዚህ ያለኝ ሰፈራችሁ ላይ ያለውን ፈልፈላና ሟርተኛ የምትቀጡትን ብትር ይዛችሁ ትሄዳላችሁ። ቱናሜ ፈለኛ ተሶይ እንዳትወልድ ማጸኗን ዘጋ። አዎ አትወልድም ብለ መንታ ልጆች እዚህ ማጥሳሉ ብለ ከሞጆ ያለች መጣች። ጮክበል አይሆንም መንታ ልጅ ምን እዚህ ሄዳለሁ ብለ ከሞጆ ማታ 7 ሰዓት ይገባችሁ ትላንትና ቀን 7 ሰዓት ትላንት ቀን 7 ሰዓት መንታ ልጅ በለኔ ማዝም በል ነብሷን በል ልሸኝ ፍታ ነብሷ አይሆንም እንዴ ሰውዬው እኮ ይዟል ፎቶዋን እሺ ያዝ የት ነው ያሰራባት የት ነው ተሰራባት እጀርሳ እጀርሳ አዎ በራው ላይ ነው ያሰራ አዎ ዝም በል አትናገር ምስጥራችንን አይ ምስጥራችን ምስጥራችንን አትናገር ለምን 40 ሺህ ብር ልታከስር ነው የተቀመጣችሁ ሰዎች ውሻ በርን በረከትን ያዘው ዛሬ ዘንዶ ይገላ ማናተ እቺ ውሻ ቤተልሔም ሄዳለ እዛ ቸርች ነው መፈታው ትላለች እቺ ልክስክ 3 አመት መጣች ልጅ አላገኘችም ግን እዛ ከር ፈታለው ትላለች በ40 ሺህ ብር እጀርሳን ያሰራ ነው በሷም በሷም እኛነን አያችሁ ይሄም እጀርሳ ያም እጀርሳ ዛሬ እጀርሳ ከተማ ላይ ሚሰራ የጨለማ መሰውያ ይፍረስ ብድግ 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 ይፍረስ ብድግ ባለነ ይፍረስ ባንቺ ላይ በኔ ላይ ባንተላይ ይፍረስ አባቼኪ ማይ እንግደላታን እንግደላ ከዛ ውስጥ የሚወጣው ልጅ አገር ይገዛል ለቀቀ ዛሬ እጅጭነ ከጸለይ ጉድፈላ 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 በነጋዴዎች ላይ ጉድፈላ አያያያያያያ አለቀም ብሎ ሀገር የማረረ ስሙ ሲጠራ ያ የሷን ባል መግደል ነው ያንን የሷን ባል በመግደል ነው ቤት ወልጃለሽ ትፈቻለሽ ይያለ ቤታችን ይፈታል ይያለ ለሁለት አስገቡ ከዛ መንገር ዝግት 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 ምንድነው እጀርሳ ላይ ያሰራችሁት ምንድነው በሷ በ40 ሺህ ብር እሺ በሷ በ35 ሺህ ብር እሺ እንዳትነግር ሰው እንዳትሆን እንዳትሆን ኢየሱስ ባንተ እጅ ዛሬ ደሞ ወይ ሁዳ ረገች ሷ ዛሬ መንታቻት ሄዳለች ወደኛ ባጉሎን ተዋረዳችሁ በጣም ተዋረዳችሁ ሶስት አመት እግዚአብሔር እንዲላችኋል የናንተን ፎቶ የናንተን ንብረት የናንተን እቃ ወስዶ በጦንቃይ በቃልቻ በውቃቢ ቤት ያስቀመጡ እነሱ ያብዳሉ የናንተ ነገር ይለቀቃ ውሰዳ ታሜ ፈልና ውሰድ ስለልና በል አሁን እኔ ማስም በል እኔ ማስም በላው ዘመኗን በል እንዴ ሴትዮዋ ልጫ የትኛዋ ሴትዮዋ የትኛዋ ፎቶዋን ወሰደችዋ ቤተክርስቲያን ስራ ቀበረች በሆነ በቄስ የት ቦታ ላይ እጀርሳ ገብርኤል ቤተክርስቲያን ስር ቀበረች እንዳትወልድ እንዳትወልድ ስኬታማ እንዳትሆና በረከቷን አታይም እንዴ በል እንዳታወጣ ምስጥራችን ምስጥራችን እንዳይሆን አየክ ወይ ጉድ ወይ ጉድ ወይ ጉድ ይኸው እግዚአብሔር እንዲላችኋል የሰው እጅ የሌለበትን ሥራ ሰርቼ አስደንቃችኋለሁ። ይኸው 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 አንድ ሰው የምን አንድ ሰው ጮ ለምን አሜን አይለኝም? ራማ ሻኪም በራ ሳጋባ እሺ ሰባት ባሳል እ ገበያው ላይ በገባ አቋራጭ በማይሆን መንገድ ትናንት ተሳመን ሰው ወይ ማሄድበት መንገድ ይመጣል የመጣች ሰላቢ ማቲላ ካካሚ አክሰናታ ባዶና ያንቺ ዳሜ ተራቂ ብላ መጣኝ ያ ባሏ ነው
ያደረገልኝ ዛሬ ሳምንት በጎብር ከተውኝ ሶስት አመት የለፋውበት 120 ሺህ ብር በመስከረም 33 የሚሰራባት ይክሰር ከሰረ ከሰረ ፈረሰ ከሰረ ፈረሰ በልበልበል በእጅ ነበር መታል ከወለደ አትቻልም ተው እንዳትነጣ እጅ እንዳይ ማጸኗን በል ማጸኗን በሽ በሽታውን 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 ይሸዳለሁ ደስ ይበላችሁ ላችሁ ይሸዳለሁ በል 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 አራት ጊዜ በታላቅ ድምጽ ጥላት ሂድ አንድ አንድ ፍጠን ሁለት ባይ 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 ሁለት የመጀመሪያ የመጀመሪያ አራት ለጌታ ክብር አምጡ በላተ ጡናውን ጀግና ነኝ እኔ ጀግና ይወርቃል ይሸነፋል ጀግና አው አይሸነፍም ጀግና አይሸነፍ አይሸነፍም አራፍ ብታርፍ ይሻላል አራፍ ሴትዮዋ ካዘች ዋ በረከቷን በረከቷን ያስኩባት ሄዳለ ወደ መንፈስ ለቋት ሄዳል ወንድ ልጅ ተወልዳለች እግዚአብሔር እንደዚህ ቅዱስ የሚባል ወንድ ልጅ ተወልዳለች አጋንንቱን ይከተከታል እጃቹ ከፋር እኔ ማዝም በላው ነፍሷን በል ፍጣ ማጸና ብቻ አይደለም ማሚላቀቀው በረከቷም ስለሚላቀቅ ዝም ማጸና ብቻ ሳይሆን በረከቷም ይለቀቀ የሷ የሆነ እጀርሳ ላይ ተሰራ ሟርት ድግምት መተት ዛሬ ምን አለ እስኪ አንድ ላይ ፈረሰ በል ፈረሰ በል በል እኔ ማዝም በል ነፍሷን በል ሳት የለም ነፍሷን ዘመኗን በረከቷን በረከቷን ማጸኗን ፍጠን ማጸኗን ተናገር ማጸኗን ማጸኗን ወይኔ ለቅቄ ለቅቄ ወደ ጥልቁ ላልመለስ ሄዳለሁ ወደ ጥልቁ ላልመለስ ሄዳለሁ ላልመለስ ሄዳለሁ ሄዳለሁ በታላቅ ድምጽ ሶስት ጊዜ ጩና ለቀሃት ሂድ አንተ ጀግና ወደቅ ኢየሱስ እግር ስር አንድ እንደ ጅብዬ ጮህ ሁለት የመጀመሪያ ለጌታ ለኢየሱስ ተቃጠልከኝ ወይኔ ተቃጠልኩ ማነ ተቃጠልኩ ማነ ደግም ከፍ አድርግና ንገረኝ ደግም ሶፍት ማልታ አቃጠለችኝ እኮ ያንተ ሶፍት ማልታ ሶፍት ማቃጠል ስትወጣው ነው ነው ረቃጠልኳት አቃጠልኳት አቃጠልኳት አንደመት አቃጠልኳት እሺ በጨንገፋ እንዳትወልድ ደገምኩባት ፈምን ለምን ትወልዳለች ለምን ትወልዳለች አትወልድም ለስንት አመት ዘገባት ለስንት አመት 11 11 ነገሯን አበላሽ ሚስቴ ነች ሚስቴ ነች ላግባት ላግባት ሚስቱ ናት ወይኔ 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 11 አመት ማጽና ዘካ ለምን ትወልዳለች ስንቴ መጣች አንተ ጋር እያመለጠች እኮ ነው የምትገባ ዛሬ ሶፍቱን በላቸው ሶፍቱን በላቸው አሃ ሶፍት ቅድም የወረወርኩትን አይ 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 ከዚህ ቤት ይዛችሁ የምትሄዱት ሁሉ ነገር ለአጋንንት ራስ ምታት ይሆናል ከፍ ድምጽ እኔ ማዝም በላ ማጽናን በል ወይኔ ቻው አቃጠለች ቻው በቃ ባይልም እኮ ነው የመጣብህ አንተ እንዴ ልብስ አለ ንጠቅስ እንዴ እንዴ ና ምን ትፈልጋለሽ ወንድ ነው ሴት ብለህ ስትመጣት ነው ጡንጦ ልትገዛ ስትሄድ ሶስት ሱቅ ስትሄድ ጡንጦ ነጣች ሶስተኛ ቤት ነው አገኘችው እጅ በልበቱ እንዳትደረልኳት ወይኔ አቃጠልኩ ይኸው ስሙኝ ለምን ትወጣለች ማይመጥናችሁ ነገር ጥላችሁ የሚመጥናችሁን ነገር ይዛችሁ ትሄዳላል እኔ ማዝም በላው ቻው ማንታ ልትወልድ ነው አዎ አለቀ እኔ እያየኋት የልጆች እናት ድበታ ባሏን አለቀ ድበታ እኔ ነኝ የሚያገባት ሰባ ሺህ ነው ጨረስኩበት እኮ 11 አመት ሙሉ 11 አመት አዎ ምን እያረግ ተጫወትኩባት ተጫወት ሶስት ወር ሲሆናት እያወረርኩ እኔ ነኝ እኮ አሰቃያት አንተ አና ሶስቴ አስወረድኳት አንተ ጋር እራሱ ሶስተኛ ዙር ነው መጣች የመጣች አዎ ሸውዴ ሄድ ወይኔ ሶፍቱን ባትባላ አምልጫለሁ አምልጫለሁ
ደብቄ ነው ምገባ ያለችሉ ጦጣው ደብቃና መንኩ አሁን እኔ ማስም ብቻ ትላለ ዘመኗን በል ዘመናት ህይወቷን ወይኔ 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 ህይወቷን ዘመኗን ለግቄ በል ቶሎ በል ዘመናት ለግቄ ዘመናት ለግቄ ለግቄ ላልመለስ ላልመለስ ሄዳለሁ ላልመለስ ሄዳለሁ ሄዳለሁ ሶስት ጊዜ እየጮህ ቅርብ ላይ ወጥተህ ፍቅር አንድ ቁጥር ሁለት ሁለት ባይ ባህጁ ነኝ አጨብጭብ ለጌታ ለኢየሱስ